ወንዶች ላጤ ያሉ ምን ያምራቸዋል? ነጻነት ነጻነት ላጤ መሆን ኮሮ ነጻነት ያለ መከፈቻ ለስላሳ በምን ሲከፈት ታያለ? በጥፍር ሻዚንገር ነው በጥፍሩ የሚቆም። ይሄ ቪዲዮ ለኢትዮ ቴሌኮም አድርሱልኝ። ምን ነው እናንተ እንደዚህ ጨምልቅ ቃላችሁ እንዴ? የፈከር ጥያቄ እኮ አይደለም የጠየቅናችሁ። ሪጀክሽን አበዛችሁ በጣም እንዴ? ኔትወርኩን አስተካክሉልን። በተለይ ደግሞ አንሊሚትድ እንዴ? ልክ ስደውልላችሁ ማለት ነው። ምናልባት የምትጠቀሙ ስልክ 4G ሰፖርት አያደርግም ይሆናል። ያረጋል። ኦኬ እሺ፣ እስኪ ሲም ካርድህን አውጣውና መልሰህ ከተሞክረው። ሞከርኩት፣ እንደሱም አይሰራም። ኦ በቃ ያለህበት ሰፈር 4G ሰፖርት አያደርግም፣ ለዛ ይሆናል። አዲስ አበባ ነው ያለሁት፣ ሰፖርት ያደርጋል። ኦኬ እንደዛ ከሆነማ በቃ ስልክህን ሪስታርት አድርገውና መልሰህ አብረው ይሰራል። እከክ አረ እኛ አትበል፣ ህፃናት እኮ አይደል እንጂ። ይኸውላችሁ እኛ አማራጭ አለን። እሺ ቀይስ ማለት እንችላለን፣ ሳፋሪ አለ። እኛ ይሉኝታ ይዞን ነው። እናንተ ተጠቀሙ። ይሄን ሁሉ ጊዜ ይሄን ሁሉ አመት ክፉንም ደጉንም አብረን አሳልፈናል ብለን ነው እንጂ ቀይስ ማለት እንችላለን። አትጨማለቁ፣ አስተካክሉት። ከጋሽ በቄ በላይ ደግሞ ስለ ኦሎምፒክ እንዴ ሰራንተ ማናንተ ጋሽ በቄ ሰራው ነው ሰራው ምንድነው ማናንተ ተወዳዳሪ ነኛ ጋሽ በቄ አንተ ነው ኦሎምፒክ የምትወዳደረው እንዴና ምንም እኮ ኦሎምፒክ ተወዳዳሪ አይመስልም እኮ እንዴት ማራ በቃ እንደዚህ አይነት ነገር አትልም አንተ ስንት ነው የምትወዳደረው 5000 እና 10000 እንዴ ማቃ በቃ እንደዚህ የሚባል ነገር 4700 ትሮጣለህ ከፈረክ ትተዋለህ ያ ጋሽ በቄ 4700 የሚባል የለም ማረ በቃ 2000 ትሮጣለህ እንደዚህ አይነት ነገር አረ 2000 የሚባል የለም እንዴ አትልም እንዶም ባንተ ፋንታ ማሽና ሾቀ ተይዳለች። እኔ በተሰዎች የት ሄዱ የት ዝናኑ ምን ለማለፍ አደረገን እንዴ? አንተ ሮጥ ካለውት ምን አገባኝ ነው እንዴ? ማታ ከዚህ ባንተ ፋንታ እንዶም ማሽና ሾቀ ተይዳለች። ሰላም ፖሊስ ጣቢያ ነው ምልርዳውት። ድረሱልኝ፣ ቦርሳዬ መንትፎኝ ይሮጣል። ቦርሳውትን ሲመነትፎ እግሮትን ሰብሮት ነበረ? አልሰበረውም። እና ሮጦ ያዙታ እዚህ ምን ያስደውሉታል? ሄሎ ፖሊስ ጣቢያ ነው ምልርዳውት። ጆሮዬ ላይ ነው የዘጋኸው? አዎ። ለምን? እኔ ልታገለግለኝ መስሎኝ የተቀጠርከው። ደሞዜን የሚከፍለኝ መንግስት ነው። ለመንግስት የምከፍለው ደግሞ እኔ ነኝ። የህዝብ ብር ነው ተሰብስበው ያንተ ደሞዝ። ትክክለኛ አለቃን ማወቅ አለብህ። እሺ ህዝብ ነው አለቃ። ውይ ይቅርታ አለቃዬ፣ እርሶም ቦርሳውትም ገደል። ወይኔ ወይኔ! ምን ነው? ሳላስበው መንገድ ዳር የተተከለ ዛፍ ረገጥኩኝ። ምን ዛፍ ረገጥኩኝ? የመጨረሻ ኑዛዜ አለው። የምን ኑዛዜ ነው? የምሞት አስመሰልከው እኮ። እኖራለሁ። ሰማይ ቤት። ሄሎ ፖሊስ። ኢንተርኔት ፓኬጅ ገዛው ብዬ በስህተት የሌሊት ቮይስ ፓኬጅ ስገዛ። ሄሎ፣ እሳት አደጋ ነው ምንድን ነው? ቆይ እናንተ ህብረተሰቡ ካልደወለ እናንተ አትደውሉልንም አይደለ? ምን አትደውልም ማለት ጥያቄ ነበር። እኔ የምለው እሳት የምታጠፉበትን ውሃ በሽግ ውሃ ነው ወይስ በቧንቧ ውሃ ነው የምትጠቀሙት? ባለጌ ሀይ ቤት፣ እንዴት ነሽ? ይቅርታ ቀሰቀስኩሽ መሰለኝ ከእንቅልፍሽ። ምን እባክሽ እኮ ይቅርታ ልጠይቅሽ ነበር አደውል። ትምህርት ቤት ከናቲ ጋር ሽንት ቤት ውስጥ ያደረጋችሁትን ነገር ላስተማሪ ተናግሬ ስላስገረፍኩሽ በጣም ይቅርታ። ናዲና ቤት ከ14 ዓመት በፊት ቢሆንስ ታዲያ ይቅርታ መጠየቅ የለብን? ሄሎ፣ ባለራይዱ ልጅ ነህ አይደል? ጠዋት ያደረስከኝ ልጅ ነኝ አስታውስከኝ? ምን ጠዋት እኮ አርሳ ውስጥ ገብቼ እንደው የህይወት ታሪክ ልብ ብዬ አልሰማውም። ካላስቸገርኩ አሁን ትደግምልኝ አለ። እኔ የምልህ ሰለሞን፣ ቦጋለ ጨለመ፣ እኔ ምን አገባኝ? ሰይፉ ፋንታውን ሆነ ኮካ ሆነ፣ እኔ ምን አገባኝ? ነጻነት ወርቅን ሆነ ብር ሆነ፣ እኔ ምን አገባኝ? እሸቱ መለሰ አልመለሰ፣ እኔ ምን አገባኝ? ዳኜ ዋለ አልዋለ፣ እኔ ምን አገባኝ? ሀዩቲ ነሐስ ሆነች መዳብ ሆነች፣ እኔ ምን አገባኝ? ምንድን ነው የት ምን እንታዘዝ? አይፎን ፈለግኩኝ እንበል። በእርግጥ ፈልጋለሁ አይፎን። እቺ ምን ስትጂኒ ነው እዚህ ሰውነቷ ላይ ያለ? ከዛ አሁን እሱን በጣም አንቺ አይፎን አለሽ። ምን አለች ልጅ እንደ ባታዋዝም ለበትን ምን አሰለፍ ኪስሽ ውስጥ ከተሽው እየሄድሽ ነው። ብድግ አድርጌብሽ ጊዜ ብሮጥ ይሻላል። እንደው አግድም አደግ እኔማ እንደ ሰዓት ሁሉ እንደ ቋቀ ነው ብለኝ አልወዳት። በእውነት እንዴት አስጠላኛለች። እማ አይፎን በጣም ፈልጋለሁ። አንቺ ይዘሽው ሳይው ደስ አለኝ እና ስጪ ማለት ይሻላል። ያስፈልገኛል።
እንዴ ምንድናችሁ እናንተ እንዴ ምንድናችሁ አረ አስፈልገኛል ትክክል አዎ እና በቃ እኔ ጋር ይሁንልህ አዎ ብለሽ መውሰድ ይሻላል ይሬ ሌላ ትርፍ በተለይ ካለው ካል ዊ ካለው አዎ ዊ ካለው ካለለም ችግር የለውም እሱ ሰርቶ ያመጣል እና ተሸነው ሄደናዛ ምን ትላል አንቺ ነሽ አልሽው እጂ እጂ ቅንቅና አሁን ባለ በዚህም በዛም እኮ ጠይቀሽ ካልተቀበልሽ ልትወስጂ ነው ከዚህሱ እኔማ ታክሚ በላይ እኔ ታክሚ በላይ ነጫ ከሰርከሽ ከመሮ የጣልኩኝ ከሚል እንትን ሱቅ ጣልኩኝ እንትን ጋር ታክሲ ውስጥ ጣልኩኝ ከሚል አንቺ ቆይ ሌላ ስራ ጠፍቶ ነው ሌላ ስራ ጠፍቶ ነው ወይ አዎ ይሰጣሁት ጻደኩኝ አዎ ቢል ይሻላል በጣም አሪፍ ማን ነው ፖስታ መልከታለሁ ይሄ ብሔራዊ ነው መንጋርድ የሚባል አለ እሱም ያረጋውን ያርግማቶ እንጂ ለምንድን ነው ልብስ ማትገዛልን ራቁታችን ነን ልኮ ነው አዎ አባዬ እኔ ራሱ አንድ ቀሚስ ተፈልገኛል አራ አባዬ ከገዛልን ልኮ ቆየክ ቦክሰር ግዛልኝ በቃ አንድ ቦክሰር ፈልጋለሁ አንተ የምናበ ቦክሰር የምናበ ልብስ ነው አንቺ የምናበሽ ልብስ ነው አንድ ልብስ ነው አባ ከገዛልን ከማላ ከዚህ ለአምስት አመት ብቻ ገዝተናል ገና አምስት አመት አልሞላችሁ የምናበ ቦክሰር ነው አንቺ አንተ የምናበ ቦክሰር ነው ለአንተ አንድ ሺህ ብር ቦክሰር ልግዛ ተከፈለክ ተንዘላተል ተንዘላተል ተከፈለክ ይዘው ግዛልን እንደም ብዙ ሊሆነ ተከፈለክ አንተ ተከፈለክ እንደም ያድግልህ አሰማ አንተ እንደም ያድግልህ አጂ እንደም ያድግልህ በጣም ተመችታኛል አንተም አንቺም ሀመር ትሄዳላችሁ እንዴ አንሄድም አቁጣችሁን የምን ልብስ ነው የምን ምን አለ በጣም ብትገዛልኝ አትንዲ አከፍታለሁኝ አልገባ ያበለው አልሄድም ከፈለካ ትግዛልኝ ትሄዳለህ አልፈልግም አልሄድም አንፈልግም አንሄድም ሀመር ትሄዳለህ አንሄድም የምራብስ ትዛ ምን አለ በጣም ብትገዛልኝ አልሄድም ትሄጃለሽ ትሄጃለሽ ትሄዳለህ ከማላ እቺ ከማላ ምን ያልቻልኳት